نجست لينينا يمسكالو تاريخ يمسكالو باهود مكبر مسكال يكزيابير تالاك عيلو يتقلس أبت ديابلوسن ياوار ربت ميمنان نتعدى قبت يسلام زفان كمونون بلاي بقلت عرب كدوس سقايو عالبت كاساي تكفل أبت ورق أدمو يفسس أبت سلهونة ناكبرو عالن إن السلمو عالن إن مكابت عالن يتسقاس قدتم انسا قدلت عالن ጌታችን የተሰቀለበት መስቀል ሙት ያስነሳ ድዊ እየፈወሰ አጋንንት ያወጣ የተለያዩ ገብረት አምራት ሲሰራ ህዝቡ አይተው ክርስቲያን እንዳይሆኑ በመፍራት በ34 ዓመተ ምህረት ከኢየሩሳሌም ወጣብሮ በሚገኝ ቦታ ቆፍረው ቀበሩት ከዚያም የከተማውን ቆሻሻ ሁሉ ከዚያ ከመስቀሉ ከተቀበረበት ቦታ ላይ እየደፉ ከዘመን ብዛት በቆሻሻ ክምር የተነሳ ترارا هنا اسرائيلن كروم كن يغزاز نص على ماوطات ك66 اسك 70 متمرت بادرغوت انكسكاسي تطوس يتبالو يروم نغسا نغست زنتو يروشاليمن ب70 متمرت دمسسات تلكون يهود بيت المقدسنم اقاتلو اسرائيلاويانم بملو عالم تبتنو كزمن حواريات جمرو بتكتاتاي بروم ينغسو نغستات ويم قيساروچ بكريستيانوش لاي يما يبارا مكر ادسوال ክርስቲያኖች የተቀበረው መስቀል አስፈልገው ለማውጣት ቀርቶ ሃይማኖታቸውን የማመን ነጻነት ስላልነበራቸው መስቀል ለ300 ዓመታት ያህል ተቀብሮ የጉድፍ መጣያ ሆኖ ቆየ። የመስቀሉ የመገኘት ታሪክ የቤተክርስቲያን የመከራ ዘመን አልፎ የረፍትና የሰላም ዘመን ሲመጣ ለብዙ ዘመን ተቀብሮ በሰው ዘንድ እንደሞተ ሰው ከልብ የተረሳውን መስቀል ባለቤቱ መድኃኔ ዓለም አረሳምና እሱ የፈቀዳት ለስደርስ በሌሊት ንግስት አማካኝነት ከተቀበረበት እንዲወጣ አደረገ። ለዚህ ታላቅ ክብር የተመረጠችው ንግስት ሌኒ ለ300 ዓመታት የተቀበረውን መስቀል በኢየሱስ ክርስቶስ ፈቃድና ኃይል እንዴት እንዳወጣች ታሪኩን ጠቅለል አድርገና ቀርባለን። ሌኒና ተርቢኖስ የሚባሉ ሁለት ደጋግ ክርስቲያኖች ተጋብተው ይኖሩ ነበር። ተርቢኖስና ሌኒ በኑሯቸው ፍቅርና ሰላም የሰፈነበት በመሆኑ ለብዙ ሰዎች እንደ ምሳሌ ሆነው ይኖሩ ነበር። ተርቢኖስ ነጋዴ ነበር። ራቅ ወዳለ ሀገር በመርከብ እየሄደ በመነገድ ይተዳደር ነበር። ሌኒም ባለቤቷ ተርቢኖስ ለንግዶቶስ ኪመለስ ስለባሏ ከመጸለይና ከመሰበከር ከግቢው አጥቶጣም ነበር። አንድ ቀን ተርቢኖስ ለንግዴዶ ብዙ አመታትን ቆይቶ ከጓደኞቹ ጋር ወደ ሀገሩ ሲመለስ ከነጋዴያን አንዱ በእግዚአብሔር ፈቃድ ከሽፍታና ከማይበል ከልዩ ልዩ አደጋ ተርፈን በሰላም ተመለስን። ግን ምስቶቻችን ሌላ ሳይወዱ ሳይለምዱና ገኛቸው ይሆን ብሎ ጠየቀ። ተርቢኖስ ግን እንኳን በሰላም አደረሰን እንጂ ምስቴን በዚህ አልተረጥራትም ብሎ ሲመለስ ሌላው ጓደኛው ያንተ ምስት ከማን ትበልጣለችና ነው አሁን እጄ ከምስት ጋር ለምዳኝ ወዳኝ ወድጃት በመጣስ ምን ይቅጣህ አለ። ተርቢኖስም በሚስቱ ለኔ ተማምኖና ይሄንን ብታደርግ ይሄን ያላመት የለፋውበት ሀብት ከነትርፉ ውሰድ አንተም ብታደርግ እንዲሁ ሀብት ከነትርፉ ለኔ ሁን ተባብለው ተወራረዱ። ከዚያም መርከቡ ወደብ ከመድረሱ በፊት ነጋዴው ወደ ሌኒ ቤት ደረሰና በሩን አንኳኩቶ ሰራተኛይቱን ለሌኒን ማነጋገር ፈልጋለሁና ንገሪልኝ ብሎ ጠየቃት። እሷም ያፈረች ተላከችው ለሌኒ ነገረቻት። ሌኒም ተቆጥታ ከመች ወዲህ ነው እንግዳይ ማነጋገረው ብላ አሳፈረቻቸው። ሰራተኛይቱም ለነጋዴው መልሱን ስትነግረው ነጋዴው እንደማይሆንለት ከተረዳ በኋላ ሌላ ተንኮል አቀደና ለሰራተኛይቱ ባልና ሚስቱ ብቻ የሚያውቁትን አንድ ነገር ብቻ ብትሰጪኝ ብዙ ገንዘብ ወርቅ ሰጥሻለሁ ብሎ ሰራተኛይቱም ሁለቱ ብቻ የሚያውቁትን የመቤት ይሃብል አለ ያንን አመጣልሃለሁ መጀመሪያ አንተ በከተማው ውስጥ ይዞርክ ነጋዴዎች መጡ የብስ ረገጡ ይልካሶራ ከዚያም ተመለሰ እንድትመጣ ብላ ሰደደችው። ነጋዴውም እንደተመከረው የነጋዴያኑን መምጣት በከተማው እንዳወራ የነጋዴያኑ ቤተሰቦች ነጋዴያኑን ለመቀበል ዝግጅት ማድረግ ጀመሩ። የሌኒ ሰራተኛ መቤቴ ነጋዴዎች መጡ ተብሎ ይወራልና ባለቤቶ ስለመጡ ይዘገጃጁ ገላውን ይጣጣቡ ብላ መከረቻት። ሌኒም ገላዋን ስትጣጣብ ያንገቷን አብል ቁጭ ካደረገችበት ቦታ ሰራተኛይቱ አንስታ ለነጋዴው በተቃጠሩበት ዕለት ሰጠች። ነጋዴውም ለሰራተኛይቱ የሁለታዋን ብዙ ገንዘብ ሰጥቷት ደስ ያለው ወደ ጓደኞቹ ሄደ። ለተርቢኖስ ሚስትህን ለምጃት ወድጃት መጣው አለው። ተርቢኖስም ውሸት ነው
لذي من ملكت الله حلو تنقول إن يوم نقاري يعني نابل عبتو يها بلي مستحيد اللمنة بلوستو تربينو سم دنقاتا يمين نقرواتا بور الردوم حابتو نلو أسرق كبرنا بارو جنو دبيتي يزنا يدقو جهيدا بالا بيتو عم بنافقوت النابت عم مانينت ست أبك يكرمت شوليني متربينو سيالت لمدة حزن نابس جت قراتا قابتا وندمي منونا حال لو اترو مقواني عني حال زمن تلايتن كرتو لتكيت كانات تلايتن انقوا لتكيت كانات تلايتن سن القنان ان النفافق علن اهون جن كمت تحبت كيزي جمرو عزنا هاي حالو بلا تأيكا چو تربينو سم بزوير اكم كوبتنا يلفاو بتابت نبرتين دالة ما يبلاد فابين نيالات زنكو ماني زين علاد اللينيم يتمارش ناتنا زيابير ستا زيابير نسا زيابير سم يتمسك جنه هون داله ايو بناس سباو عانتا انكوان بسلام متانجي هابتو ولو عدروي متال يالا چازنا ناتشو تربينو سم انقدي بتاكبر كوبة تاگر توارجي بسطا وبة تاگر لمنية لمن ورال چلمنا ودالي لاو دماغ ونياگر هيدالو عانتي جن هلو يودشال ياكبرشال كودد شوغار بسلام نوري علاق لينيم بدستا غزي عبر رهندونكو وچگرهم غزي دلليهم ينين نانتن عندنت شگره فتاو كانت تلي چه وده تقرالو وده متدبت عبر رهدالو ولا تنسات كلتوم بيتا چون تلو سيهدو بمنگر لاي تربينوس بلبونا يزوتين براون مستير عوتاو الليني سودشة تلاشين سامنشة قداشين منار رجيش نولو تيقات لينيم እኔ አንተን አልጠላሁህም አልከዳሁህም ይህን ሐሳብ እንዴት አሰብክ ብትለው ከኪሱ አውጥቶ ሀብሉን አሳያትና የሆነውን ሁሉ ነገራት ሌኒም ያልጠበቀችው ነገር ስለተፈጸመ አዝና የሆነውን ሁነተኛ ታሪክ በሙሉ ነገረችው ተርቢኖስ ግን አላመናትም ከባህር ዳር በደረሱ ጊዜ በቁመት ዋልክ ሳጥን አሰርቶ ሌኒን በውስጡ አስገባትና ብታደርጊውም ባታደርጊውም እንደ ስራሽ ስራሽ አውጣሽ ብሎ ወደ ባህሩ ወረወራት ሌኒ ያለችበት ሳጥን በፈቃድ እግዚአብሔር እየተንሳፈፈ ከወደብ ደረሰ በዚያ ወደብ አካባቢ ምራብ ሮምን ያስተዳድር የነበረው ኮንስታንዲዮስ ወይም ኮንስታ የተባለው ንጉስ ነበርና ሳጥኑን አይቶ አውጥቶ እንዲከፍቱት ወታደሮችን አዘዘ ሳጥኑን አውጥተውም ሲከፍቱት እጅግ የተዋበች ሴት ሆና አገኛት ንጉሱም ሌኒን ወስዶ ሚስቱ አደረጋት ኮንስታንዲዮስ ወይም ኮንስታ የመክስሚያኖስ ቄሳር ሆኖ ምራብ ሮምን ያስተዳድር ነበር ንግስት ሌኒም በ272 ዓመተ ምህረት ታላቁ ኮንስታንቲኖስን ወለደችለት ኮንስታንቲኖስም ገና በወጣትነቱ ያባቱ እንደራሴ ሆኖ እንዳሰራ አባቱ ሞተ ያባቱ ባለሟሎችና ህዝቡ ተስማምተው የ18 ዓመቱን ኮንስታንቲኖስን በአባቱ ቦታ ሐምሌ 25 ቀን 300 ዓመተ ምህረት በሮም ምራብ ክፍል በገላትያ አነገሱት በጦር ሜዳዎች ብዙ የጀግንነት ሥራዎች ስለሰራ በሰራዊቱ ዘንድ ይወደድ ነበር ንግስት ሌኒ ለጆን ኮንስታንቲኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረው አመለካከት በሮም ከነገሱት ቄሳሮች ሁሉ የተሻለ ነበር በተለይም በ312 ዓመተ ምህረት ከጠላቱ ከመክስሚያኖስ ጋር ለመዋጋት ምታነጋሪት ክተት ሰራዊት ብሎ ለዘመቻ እንደተሰለፈ በራይ በሰማይ ላይ በዚህ መስቀል ወይም ምልክት ጠላትን ድል ታደርጋለህ የሚል መስቀልና ጽሑፍ ስላየ ለሰራዊቱ የመስቀል ምልክት በመሳራቸውና በሰንደቅ ዓላማው ላይ እንዲያደርጉ አዘዘ ወዲያው ጦርነት ቢገጥም በቲቤር ወንዝ ድልድይ ላይ ጠላቱን ድል ነስቶ በተቀላላው የሮም መንግስት ግዛቶች ሁሉ ገዥ ሆነ ታላቁ ኮንስታንቲኖስ የሮም ንጉሰ ነገስት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች የነጻነት አዋጅ አወጀ ክርስትናም ብሔራዊ ሃይማኖት ተባለች ንግስት ሌኒም በተፈጠረላት አመች ሁኔታ በመጠቀም የጌታችንን መስቀል በተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች ሌኒ ለጆዋ ኮንስታንቲኖስ ክርስቲያን ከሆነላት ወደ ኢየሩሳሌም ሄዳ መስቀሉን ለመፈለግ እንዲሁም በኢየሩሳሌም ያሉ ቅዱሳት መካናትንና አብያተ ክርስቲያናትን ከማነጽ ለእግዚአብሔር ተሳለች ከዚህ በኋላ ኮንስታንቲኖስ አምኖ በ337 ዓመተ ምህረት ተጠመቀ ቅድስት ሌኒ ወደ ኢየሩሳሌም ሄደች ከእርሷም ጋር ብዙ ሰራዊት ነበር እንደደረሰችም ስለ ክብረ መስቀል መረመረች ጠየቀች ቦታውን የሚያስረዳት አላገኘች ያሁድ ወገንም ቢቢሉም በኋላ ግን ባደረገችው ጥረት አረጋዊው ኪራኮስ የጎልጎታን ኮረብታ አመለከተ አስቆፍሪው ብሎም ነገራት ኪራኮስም ዘመኑ ከመርዘሙ ጋር ተያይዞ እውነተኛው ተራራ ይህ ነው ብሎ ማሳየት ባለመቻሉ
ከሶስቱ ተራሮች አንዱ ነው ስላላት አይሁድ ተራሮቹን ይቆፍሩ ዘንድ አዘዘቻቸው። የጌታችን ቅዱስ መስቀል ብዙዎችን እያሳመነ በተቸገሩ ጊዜ ማንንም እንዳያገኘው የኢየሩሳሌም ነዋሪ ሁሉ የቤቱን ቆሻሻ የከበረ መስቀል ባለበት ቦታ እንዲጥል አይሁድ አዘው ስለነበር ከ200 ዓመት በላይ ጥራጊ ስለጣሉበት ታላቅ ተራራ ሆነ። ሌኒ ተራሮቹን ለማስቆፈር ከሶስቱ ተራሮች የቱ እንደሆነ ለመለየት ደምራ አስደምራ ብዙ ጣን በመጨመርና በማቃጠል ምልክት አገኘች። እርሱም የጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ቅዱስ ያሬድም ሰገደ ጢስ ወይም ጢሱ ሰገደ ብሎታል። ከዚያም መስከረም 16 ቀን ቁፋሮው ሊጀመር አዘዘች። ሰባት ወር ያህል ከተቆፈረ በኋላ መጋቢት 10 ቀን ሶስት መስቀሎች በአንድነት ተገኙ። የክብር ባለቤት ጌታችን የተሰቀለበት የትኛው እንደሆነ ለማወቅ ተቸገሩ። አንድ የሞተ ሰው አምጥተው በሁለቱ መስቀሎች ላይ በተራ ቢያስቀምጡት አልተነሳ። ለመጨረሻ ጊዜ በአንዱ መስቀል ላይ ቢያስቀምጡት ያን ጊዜ የሞተው ተነሳ። በዚህም የጌታን መስቀል ለይተው አግኝተዋል። ሌኒም የጌታ መስቀል እንደሆነ አውቃ ሰገደችለት። ክርስቲያኖች ሁሉ ሰገዱለት። በየሀገሩ ያሉ ክርስቲያኖች ሁሉ የመስቀሉን መገኘት በሰሙ ጊዜ መብራት አብርተው ደስታቸውን በመግለጽ ለዓለም እንዲታወቅ አደረጉ። በዚህም ምክንያት ይህንን ታላቅ የድህነት ምልክት የሆነው መስቀል የኢትዮጵያ ቤተክርስቲያን ደመራ በመደመር በታላቅ መንፈሳዊ ስነ ስርዓት ታከብራለች። ዳግማዊ ጎልጎታ ግሸን ደብረ ከርቤ በወሎ ክፍለ ሀገር በአምባሰል አውራጃ ውስጥ ግሸን ማርያም የምትባል ደብር ትገኛለች። ይቺ ደብር በሃይቅና በመቅደላ በደላንታ በእጁ መካከለና በበሽሎ ወንዝ አዋሳኝ በሯ አንድ ዙሪያውን በገደል የተከበበች አምባ ናት። በሯ ከተገባ በኋላ ግቢዋ ከላይ ሜዳና መስቀለኛ ቦታ ነው። ወደዚህ ደብር ለመሄድ በርሃን አቋርጦ ተለያየ መንዝና በሽሎን በመሻገር የተጠማዘዘ አስፈሪ ገደልን ማለፍ ግድ ይላል። ግሸን የመጀመሪያ ስሟ ደብረ እግዚአብሔር በመባል ይጠራ ነበር። ይህ ደብረ እግዚአብሔር የሚለው ስያሜም በጻድቁ ንጉስ ላሊበላ እጅ ከቋጥኝ ድንጋይ ተፈልፍሎ የተሰራ ቤተ መቅደስ በእግዚአብሔር አብ ስም ስለነበረ ደብረ እግዚአብሔር ተብሎ የተጠራ ነበር። ከዚያም በአጼ ድግናዥን ዘመነ መንግስት የሃይቅ እስጢፋኖስ ገዳም ሲመሰረት ሃይቅ ደብረ ነጎድጓድ ተብሎ ሲሰየም ግሸን የሃይቅ ግዛት ስለሆነች ደብረ እግዚአብሔር ተብላለች። ከዚያም በ14ኛው መቶ ክፍለ ዘመን ላይ በአጼ ዘርዓ ያዕቆብ ዘመነ መንግስት የክርስቲያን ግማደ መስቀሉ ግሸን ገብቶ ሲቀመጥ ከደብረ ነጎድጓድ ደብረ ከርቤ ተብላለች። የደብሩ አስተዳዳሪም መምህረ እስራኤል ዘደብረ ከርቤ ይባል ነበር። ከደብረ ከርቤ ግሸን ማርያም ተብላለች። መስቀሉ ወደ ግሸን አምባ የመውጣቱ ታሪክ ንግስት ሌኒ መስከረም 16 ቀን 320 ዓመተ ምህረት በጣንጢስ ምልክት ቁፋሮ አስጀምራ መጋቢት 10 ቀን አግኝታ በማውጣት ታላቅ ቤተ መቅደስ ጎልጎታ ላይ ሰርታ በክብር አስቀመጠችው። ይህ መስቀልም ከዚያ ዕለት ጀምሮ እንደ ፀሐይ ያበራ፣ ድውይ የፈወሰ፣ ጋንንት ያባረረ፣ ልዩ ልዩ ታምራት እየሰራ፣ ሙት ያነሳ፣ ውር ያበራ ታምራቱን ቀጠለ። ይህንንም ከሃያላን ነገስታት መካከል የፋርስ ንጉስ መስቀሉን ማርኮ ፋርስ ወስዶ አስቀመጠው። በዚህ ጊዜ የኢየሩሳሌም ምእመናን የድሉን ዜና ሰምተው ስለነበር ያንድ ቀን መንገድ ያህል ሄደው በመቀበል ካይናቱ በዝማሬና በቸብቸቦ ወንዱ በሆታ ሴቱ በለልታ ሆያሉና ችቦ አብርተው ተቀብለዋቸዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያኖችም ለመስቀል ችቦ ያበሩ በዓሉን በሆታ በለልታ በስባተ እግዚአብሔር የሚያከብሩት ይህንን ታሪካዊ ትውፊት በመከተል ነው። ብዙ የቤተክርስቲያን አባቶች እንደሚሉት ንጉሱ ህርቃል ይህንን ታላቅ ድል ለማግኘትና የጌታን ቅዱስ መስቀል ከአህዛብ ከፋርሶች እጅ ለማስመለስ የቻለው በዚያን ጊዜ አብያተ ክርስቲያናት ሁሉ ለአንድ ሳምንት ባደረጉት ጾም ጸሎት ነው። ይህንንም ለማስታወስና ጌታን ለማመስገን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና የግብጽ ኮፕቲክ ቤተክርስቲያን በየዓመቱ የአብይ ጾም ከመጀመሩ አስቀድሞ ጾመ ህርቃል ብለው አንድ ሳምንት ይጾማል። ይህ ግማደ መስቀል ለብዙ ዘመን በእስክንድርያ ሲኖር በግብጽ ያሉ እስላሞች እየበዙ ኃይላቸው እየተነከረ ሄደ። በእስክንድርያ የሚኖሩትን ክርስቲያኖች መከራ ያጸኑባቸው ጀመር። ክርስቲያኖቹም አንድ ሆነው መክረው ለኢትዮጵያዊው አጼ ዳዊት እንዲህ የሚል መልእክት ላኩ። ንጉሥ ሆይ
بزي بغبز يعلو سلاموش مكراز نتاو بنالنا هاي لهنا هنسيتا هستاكسل لو تأيكود داغ مغاز اداويتم لمنفس عوي وقانتاو يكريستوس فكر اسجد دواتشو هاشي سراويت اسكتلو ودا كبز زمتو بزي غزي بغبز يعلو هاي يالان فرو تشبرو نقصو داغ مغاز اداويتم اندي هميل ملك تل سلاموش چولاك بتفترو وند موچاتشو كهونوت كريستيانوش كالتارك اچو هاگراتشون متشاتا فالو يميل ماستنگا كالاك ينقصو ملك تل لسلاموشو اند درساتشو فرتو اند انتو باهمانو تاتشو زنتو بسلام دينورو كريستيانو اند موچاتشو غارا تارك متارك اچو نازي داويت سم بزيم قداي نقصو دس سالاتشو እግዚአብሔር እናመሰግናለን በግብጽ የሚኖሩ ክርስቲያኖች ከ12000 ወቄት ወርቅ ጋር ደስታቸውን ለኢትዮጵያዊ ንጉስ ለዳግማዊ ዳዊት በደብዳቤ አድርገው ላኩላቸው ንጉሱም የደስታውን ደብዳቤ ተመልክተው ደስ አላቸው ወርቁን ግን መልሰው በመላክ እንዲህ የሚል ደብዳቤ ጻፉ በግብጽ የምትኖሩ የክርስቲያን ተከታዮች ሆይ እንኳን ደስ አላችሁ የላካችሁልኝ 12000 ወቄት ወርቅ መልሼ ልከላችኋለሁ የኔ ዓላማ ወርቅ ፍለጋ አይደለም የክርስቶስ ፍቅር አስገድዶኝ በተቻለኝ ችግራችሁን ሁሉ አስወገድኩላችሁ አሁንም የምለምናችሁ በአገሬ ኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀልና የቅዱሳን አጽም ከሌሎች ክቡራን ቃዎች ጋር እንድትልኩልኝ ነው የሚል ነበር በእስክንድርያም ያሉ ምዕመናን ይመልክት እንደደረሳቸው ከሊቃነ ጳጳሳትና ከኤጲስቆጶሳቱ ጋር ውይይት በማድረግ የንጉስ ታላ ክርስቲያን ነው ስለዚህ ልቡን ደስ እንዲለው የፈለገው የጌታችንን ግማደ መስቀል ከቅዱሳን አጽምና ንዋየ ቅዱሳት ጋር አሁን በመረሰው ወቄት ወርቅ የብርና የነሐስ የመዳብና የወርቅ ሳጥን አዘጋጅተን እንላክለት ብለው ተስማምተው በክብር በሰነ ስርዓት በሰረገላና በገመል አስጭነው ስናርድ ሳምጥተው ባስረከቧቸው ጊዜ በጃቸው ያጨበጨቡ በእግራቸው ያሸበሸቡ በግንባራቸው እየሰገዱ በክብር በደስታ ተቀበሏቸው መስከረም 16 በኢትዮጵያ ታላቅ ብርሃን ሌሊትና ቀን 3 ቀን ሙሉ ሲበራ ሰነበተ ግማደ መስቀሉ ወደ መካከለኛው ኢትዮጵያ ሳይደርስ በድንገት አጼ ዳዊት ስናር ላይ አረፉ ግማደ መስቀሉም የግድ በዚያው በስናር መቆየት አስፈልገው ከዚህ በኋላ የሟቹ የዳግማዊ ዳዊት ልጅ አጼ ዘራ ያቆብ እንደነገሰ ወደ ስናር ሄደ ግማደ መስቀሉን ከሌሎች ንዋያተ ቅዱሳት ጋር አምጥተው በመናገሻ ከተማቸው በደብረ ብርሃን ላይ ቤተ መቅደስ ሰርተው ለማስቀመጥ ሲደክሙ በህልማቸው አንብር መስቀሌ አበዲ በመስቀል ወዳጄ ዘራ ያቆቦይ መስቀሌን በመስቀለኛ ቦታ ላይ አስቀምጥ የሚልል ማይ ንጉሱ መስቀለኛ ቦታ እየፈለጉ በኢትዮጵያ ወራጃዎች ሁሉ ከብዙ ቦታ አስቀምጣውት ነበር ለምሳሌ በሸዋ በደርሄ ማርያም በመናገሻ ማርያም በወጨጫ መስቀሉን አሳርፈውት ነበር ነገር ግን የመጨረሻውን ቦታ ባለማግኘታቸው በራእይ የደጋገመ መስቀሌን በመስቀለኛ ስፍራ አስቀምጥ ያለ ይነግራቸው ነበር አጼ ዘራ ያቆብም ለሰባት ቀን ሱባኤ ገቡ በዚያም የተገለጸላቸው መስቀለኛውን ቦታ የሚመራ አምደ ብርሃን ይመጣል አላቸው እርሳቸውም ከዚያ እንደወጡ መስቀለኛውን ቦታ የሚመራ የብርሃን አምድ ከፊታቸው መጥቶ ቆመ በዚያ መሪነት ወደ ወሎ ክፍለ ሀገር አምባሰል አውራጃ ውስጥ ግሸን ከመትባል አምባ መርቶ አደረሳቸው በእውነትም ይህች ግሸን የተባለችው አምባ ጥበበኛ ሰው እንደቀረጻት የተዋበች መስቀለኛ ቦታ ሆና ስለአገኙት የልባቸውም ስለደረሰ ደስ አላቸው በዚያም አምባ ታላቅ ቤተ መቅደስ ሰርተው መስቀሉንና ሌሎች ንዋያተ ቅዱሳቱን በየማይረጋቸው የክብር ቦታ መድበው አስቀመጧቸው ዘመኑም በ14ኛው ክፍለ ዘመን ነው ከእስክንድርያ ሀገር ከመስቀሉ ጋር በልዩ ልዩ ሳጥን ተቆልፎ የመጡትም ዝርዝር ስማቸው ጌታ በለት አርብ ለብሶት የነበረው ቀይ ልብስ ከሮም የመጣው ከለሜዳው ሐሞት የተጣበት ሰፍነግ ዮሐንስ የሳለው ቁርአተ ረሱል ሰይል እንዲሁም የተለያዩ የቅዱሳን አጽም ከግብጽ ታላላ ገዳማት የተቆነጠረ አፈር የዮርዳኖስዋም ይገኛል በመስቀሉ ክርስቶስ ወደ ራሱ አቅርቦናል በሰማያትም ወደ አባቱ አቅርቦናል በመስቀሉ ከእግዚአብሔር ጋር ታርቀናል ሰላምንም አግኝተናል ወስብሐት ለእግዚአብሔር አሜን አረጋዊ አንገሃገይሰ ብእሲዘስሙ ኪራኮስ ዘእጣን አንጸ
سجدتيس بقول قوتا زاد فانو عيهود يوم تركب زمسكال.